ደንብ በመሆኔ ህገወጥ ነገሮችን እንዲይዝና ለሚመለከተው አካል እንዳስረክብ ነው የተሰጠኝ ኃላፊነት ይሰሙኛል ማንኛውም ያለ ደረሰኝ የተገዛቃ ይወረሳል ነው ወረሽዋ ወረሽው ነው ወረሽኝ ችግር ይወረሰሽና አሁን እኔ እርሶን እዚህ በዚህ ጋር ለማራራት የስራ ጸባይ አይፈቅድም ግን ባይሆን ልማታዊ ስለሆኑ እዚችኔ በሬ ላይ ጥላ እንድትሆነኝ ተክልልኝ አሻራሽ ይልቀቅ እችን ነገር በነካሻት ኖሮ ተመልሰሽ እዚህ ግቢ አትገቢያትም ነበር እንደታናገርኩኮ አሁን ይለፉ ባይሆን ይወሉት እኔ በር ላይ ተከሉልኝ ትንሽ እንደው ጥላ እንዲሆንልኝ
ጥላሽ ግፍፍ ይበል እቺ አዋጅ ተነፍልይ ብቻ ከነቀራ ቅንቦሽ አውጥቼ ባልጥሪ ሰው እንዳት አ እስከዛር ነው ከሰጠት ነው የውሉት እርሶ ከቀርሉት እድሜ እኮ ያጁ እድሜ ይበልጣል አሰ ጭራሽ ደግሞ አስመተትሽብኝ ተይ ግራም ነፈሰ ቀኝም ነፈሰ መምን ቀርሽ ግን አይቀር ብዙ አይድከሙ የውሉት እኔ መሰረት ግራውንድ ፕላስ 5 ቤት አሁኑኑ ቆልፈን ረከባለሁ አሽከረከረዋለሁ እንዴ ይቅርታ አርግልኝ እንዴ ስምሽ ግን እላይሽ ላይ እንዴ ጀል ጀላላ አልሰፈብሽም ሁነቴን ነው እንዴ መሰረት ተብሎ ሰው እንዴት መሰረት አብይ ሲሆናል እ ለከክ ግጥም ነው ያለው አንዳንድ ጊዜ እኮ እንደውም ከቆዳዬ ጋር የተሰፋ ነው የሚመስለኝ ለከክ ታይ እንጂ የተኛው ጀብዱሽ ሸራን ጥልጥሎ ከሚሮጥ ነጋዴ ጋር መባረር ኒሻን ማሸለም ጀመረ በእንጀራ ገመዴ ላይ መጣው አሁን ጠብ ያለሽ በዳቦ ማለት ተገቢ ነው ድንቅም የእንጀራ ገመድ አንቺ በየቀኑ ምትበጥሽው የነጋዴ ገመድ ርባና ሆነ ማለት ነው እሱማ ወደ ህጋዊ ያልመጣ ህገወጥ ነው አለቀ ላንቺስ የሚሰጡት ጉቦ ህጋዊ ግብር ነው እቺ ቲፍ ሌባ ማለት ነው አይ በጣም አበዙት አሁን ደሚሄዱበት ይሄዱ ዴ በቃ ኒ ምችን የምሽ ጻይ ላጣጥማት ለሙቀት አንቺ ማን ደጋ ጨረቃት ሙቀልሽ ኦሆ አደለም ጨረቃና ጻይ ለምን እኔ ርችት አልሞቀ ምን አገባውት እሱ መብትሽ ነው መልከተኝ በግቢ ውስጥ ግን ተቀጣጣይ ነገር ይዘሽ ብትገኚ ግን ወርድ ከራሴ ምን ሊያደርጉኝ ታንቺ ቀፈዳጇ እንዴት እንደሚቀፈደድ አሳይሻለሁ እሱ ነበር ማለት እንደው ማን ነው ደሞ ማን ነው በስመ አብ በስመ መንፈስ ቅዱስ ተዲ እንደፈራሃቸው አገኙ ምን ያገኙኛል አገኘኋቸው እንጂ እና ማን ናቸው እኔ ቴዎድሮስ የምፈራ መስሏቸው ስምንት ሆኖ ይደብደቡኝ አልመጡ ከዚያስ ከዛማ ምን አለው ደበደቡታ አይደለም እና ምንድን ነው ቴዎድሮስ መሆኔን አሳየዋቸዋ ገና ሳይሰነዝሩ ነው የቀደምኳቸው ጥድፍድፍ አድርጌ ለቁርስ ያስቡኝ ለምሳ አደረኳቸው እኮ አንተ አዎ እኔ ጀግናው ያይነኬ ልጅ ቴዲ አስተካክል እኔ አባታ አይደለም አከራይህ ነኝ ለካ ፋዘር አይደለም ለማንኛውም 12ቱንም ዘረርኳቸው ቅድም 8 አልነበሩም እንዴ ይወልዳሉ በተመቱ ቁጥር ይወልዳሉ ነው ታዲያ እንዴ ወነቴ ነው ስትበጠረቅ እኮ አበጠራረቀህ በጣም የተለየ ነው አንድ ነገር ልንገር አሁን እዚያ የተመታህበት ቦታ ይሄን የሳትከውና የሆነ አመለጠህማ ነገር አለ እኔ እኮ እንደምትንቁኝ ሰው አይነት እንዳልመስላችሁ እዛ የሆነውን እኮ ብታዩ እንዳይሞቱ እንዳይሽሩ አድርጌ እኮ ነው የሰባበርኩት እሰይ ተከትለው መጡ ለማለት ነው ኃይል አሰባስቦ መጡ ማለት ነው እና ታዲያ እንደጀመርክ ጨረሳቸው ከዚህ በኋላ የንጹሃን ደም በእጄ እንዲፈስ አልፈልግም እናንተም ይሄንን አላማዬን ተገንዝባችሁ የለም አልመጣም በማለት ተባበሩኝ እንዴ ባውሸትማ አንተባበርም አፌ ቁርጥ ይበልልሽ ዛሬ እንደው አፌ እንዴ ተቆርጦ ይወደቅልሽ አንዳንዴ እኮ ታስደስችኛል ሂጂ ከፈች ሂጂ ከፈች ሂጂ ከፈች ቀፎ ደሳው ቀፎ ማን ነው መሲ ማን ነው ቆንጆ ልጅ ነስቲ ነይ ማጂ ነይ ቆንጆ እቺ እኔ እንግዳ ነች ነይ ማጂ እኔን ፈልገሽ እንዴት ዋልሽ ደህና ነሽ እማዬ እንዴት ነሽ እኔን ፈልጋ እኮ ነው እኔን ፈልጋ ነው እሺ ማልኮሽ ነው ላቴዲ ቃል ሰጠው ፈልጊው ነበር ነው እንዴ አለ ናውጣ ናውጣ አንተ አቤት ቴዲ ቀድም እኮ ሲቀጠቅጡ ቁልፈን ጥለ ነበር ፖርሳና ጋዜጣን ደሞ ፖሊስ ወልክ እየመጣ ነው በጣም ጎዱት እንዴ እንዴ መጡት ብቻ እኔ በህይወቴ እንደዚህ ተመችን መችም አይቻላቅ አንዲ ብቻ በጥፊ ሲሉት ቴዲ ዞረበትና እንዳልደግማቸው አላላቸው መሰለኝ እንጂ ከዚህ ጋር እንዴ እሺ አሁንስ የምትለው ይኖርሃል ቆይ እኔ ምለው ግን እናንተ የኔ መመታት እንደዚህ አስደስታችሁ ከኔ ጋር ችግር አለባችሁ እንዴ እኔ አለብኝ በተለይ ከውሸትህ እንደውም ልንገራችሁ ከዚህ ከተመታው ዱላ መትረፌ በራሱ እኔ እዚህ እናንተ ፌት መቆሜ እንደ ልደቴ ነው የምቆጥረው ሃፒ በርዝዴይ ቱ ዩ
Happy birthday to you. እጅ ባክስቺ ደሙ የምን አቢ በርዝደይ ነው? እሱ በየሳምንቱ ይከተከታልና የሱን ቅርቀዳ በማስመልከት ለደስ እንደግስልንኖር ነው? እኔ ያላየሁት ህይወት የለም። መቼም በትንሹም ቢሆን ታውቁታላችሁ። እሱን እናውቃለን። እንዴ ስደት ለመሄድ በመተማ በሱዳን ከዛም ሊቢያ አውሮፓ ከዛም ጉዞ ወደ ጀርመን ግን ምን ዋጋ አለው? መንገድ ላይ በገዛነው ብርቱካን ምክንያት ታይፎይድ ተይዘን አይደለም አውሮፓን ጎንደርን ሳናየት ከመንገድ ላይ ተመለስን። ትረፊ ያላት ነፍስ ትረፊ ያላት ነፍስ ታዲያ እንደዛሬው ዱላ ቆይ እስቲ ቀጥለው ታሪኩን። ከዛ ከታይፎይድ ያመለጠች ነፍስ ምን ሆነች? ምን ትሆናለች? አው ዛሬም እንደዚሁ ተገርፋ ተበታለች። እንዴ አስጨርሱኝ እንጂ ምን ትሆናላችሁ ብታስጨርሱኝ? ያፈልገ ይሁን ብቻ የጀመርከውን ጨርስ። እንዴ ከሺ ገና እኮ ጎንደር ላይ ነው ያለው። ከዛ እስኪ መጣ ሳይዘገይ አይቀርም። ግዴላችሁ ማድምጡኝ። ይማሊሞኑ እኮ አልፈዋለሁ። ከዛም ጉዞ ወደ አዲስ አበባ ጀመርን። ምንም ልሻለኝ ስላልቻለ አባቴ ሰሞኑን መንገድ በጣም እየተዘጋ ነው። ሳይዘጋበት ይለፍ። በቃ ከዛ እዚሁ መጣው። እዚሁ ሰርቼ ተለወጥኩ። በዛ ህመሜ በባህር ሄጄ ቢሆን ኖሮ ምን ሊፈጠር እንደሚችል አስባችሁት ነበር? በዛሬው ዱላ ሞቼ ቢሆንስ ሀዘናችሁን አስባችሁት ነበር? በእውነት እነተነት ያድሮ አያይ በታይፎይድ እንኳን ቀረ። ይታረም እዚህ ጋር ምን ይደረግበት? እኔን አጋጣሚ እንጂ ታይፎይድ አልመለሰኝም። በእውነት ለዚህ ተጋድሎ በጣም ከፍ ያለ አድናቆቴን እለግሳለሁ። ደሞ በመለገስ ብቻ አይደለም በስጦታም አጅበዋለሁ። ከዛሬ ጀምሮ እዚህ ግቢ ውስጥ አንተ ተከራይ ሳትሆን የተከራየውን ቤት በባለቤትነት እንድትይዘው ፈቅጄልሃለሁ። በቃ አመሰግናለሁ ጋሼ አመሰግናለሁ። ወይ ጋሽዬ እኔም እኮ አልነገርኩትም ጅቡቲ ሄዳለሁ ብዬ እኮ ታይፈስ ይዞኝ እኮ ታምሜ ነው የመጣሁት። እንዴ ምንድነሽ? እንደምን አለ ስትመጪ አሮጌውና አዲሱ የቶጁቡቲ ባቡር ተጋጭተው መካከለ ባገኙሽ? ለማንኛውም የርሶ ነገር እኮ አይታወቅም። ሐሳቦትን ሊቀይሩ ይችላሉ። እዚች ላይ ላስፈርሞት ነው። ምንድነው አንተ ችግር? እንዴ የቆንጆ ነው ዳይ ዞ ፈርምልሃለሁ እንጂ እንዴ ደና ርጌ ቢሄድ ነው እንግራበት አልቀስ እንዴ ምንድነው ይሄ ጋሼ? ቤት ነው ግባበት።